ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አውሎ ሚዲያ ነው። በቃሉ አምራው ነኝ። ዛሬ ውይይት የምናደርገው ከሳልሳይ ወያነ ትግራይ ፓርቲ ጋር በተያያዘ የፓርቲው አባል ወልደ ጊዮርጊስ ገብረ ሕይወት ጋር ነው። አብራችሁን ቆይታ እንድታደርጉ ጋብዛችኋለኝ። የመሬት ፖሊሲ አለ፣ ውጭ ጉዳይ ፖሊሲ ቀጥሎ ነው። አሁን ያለው የመሬት ፖሊሲ አብዮታዊ ዲሞክራሲን መሰረት አድርጎ የተቀረጸ፣ ህገ መንግስቱን ፌዴራሊዝም መሰረት አድርጎ የተቀረጸ ነው። ተመጋጋቢነትም ነበራቸው በሰዓቱ፣ አንዱን ለማስፈጸሚያነት አንዱን ደግሞ ሌላ ነገር ይጠቀሙ ስለነበር። በእርግጥ ለምሳሌ አብዮታዊ ዲሞክራሲ እና ህገ መንግስቱን ተደጋግፈው የወጡ ነገሮች አይደሉም። ማለት ኤለመንት ቢኖረውም የኢትዮጵያ ህገ መንግስት በጣም ከአብዮታዊ ዲሞክራሲ በጣም የተሻለ የተለየ በጣም ብዙ ሊበራል ቫሊዩስ ያሉት ነው። ብዙ መብቶችን የሰጠ ነው። አብዮታዊ ዲሞክራሲ በባህሪ ጨቋኝ ነገር ባህሪ ያለው ነው። ተዋረዳዊ ስርዓት የሚወድ ነው። መቆጣጠር የሚፈልግ ነው። አውራነትን የሚሰብክ ነው። ካልሆነ ልማት አይመጣ ምናምን ጊዜ የለንም ይህን ሁሉ አድርጎ መብቶችን የሚጨፈልቅ ባህሪ ያለው ነው። በተግባር የሚያየ ነው። እሱ ነው ህገ መንግስቱ ሞር ሊበራል ነው። ግን ወደ መሬቱ ጉዳይ ስንመጣ አሁን እኛም የግልና የመንግስት ሀብት እንደሆነ ነው የምናምነው፣ መሬት ማለት ነው። ግን ኤግዛክትሊ አሁን ለምሳሌ ህገ መንግስቱ ላይ እንዳለው መሬት ይሸጥ ይለወጥ ወይ የሚለው ላይ ክርክር ያነ ነው። አቋም አልያዝንበትም። ጉባኤ ምናምን ስናካሄድ አጥርተን እንወጣለን ብለን እናስባለን። ምክንያቱም ብዙ አስተያየቶች ስላሉ ማለት ነው። ግን ኖርማሊ የጋራ ንብረት አለ፣ የግል ንብረት አለ፣ በተጠቃሚነት በይዞታ ደረጃ ማለት ነው። ሞርኛ እንዴት ልማት ላይ ይዋል የሚለው ላይ ልዩ እይታ ይኖረናል ብለን እናስባለን። እየተወያየንበት እየተከራከርንበት ነው ማለት። ለምሳሌ አሁን የጋራ መሬቶች አሉ፣ ገበሬ የማያርሳቸው ዝም ብለው የባከኑ እነዚያ ምን ላይ ነው ለመሬት ላይ የለው ገበሬ የገበሬ ልጅ ጥቅም ላይ የሚውሉ በዘላቂነት ማልማት የሚቻለው የሚለው የሆነ ፓኬጅ እንዲኖረን እየሰራን ነው። ግን ኤግዛክትሊ አሁን ለምሳሌ ገበሬው የያዘው መሬት ይሽጥ አይለው ይሽጠው አይሽጠው የሚለው ላይ ክርክር ላይ ያለው ና ያኔ ከመስከረም በኋላ ከጉባኤ በኋላ ግልጽ የምናደርገው አቋማችን ምን ላይ ይሆናል። መልካም። ሶሻል ዲሞክራቱ ናችሁ። አሁን ለትግራይ ህዝብ ነው ቅድሚያ መስጠት ያለብን። ከፌዴራል ወደ ክልሎች ሳይሆን ከክልሎች ወደ ፌዴራል ነው የኃይል ፍሰት መኖር አለበት የሚል አለ ና ሶሻል ናችሁ። ከዛ ላይ የዲሞክራሲ ሀሳብ አለበት፣ ሶሻሊዝም ውስጡን ቢዝ ማለት ነው። ከሌሎች ክልል ህዝቦች ጋር የሚኖረውን ግንኙነት በምን መንገድ ነው የምታስተናግዱት? የመጀመሪያው ጥያቄ። ሁለተኛው ጥያቄ የኢትዮጵያ ህዝቦች ወይም ማህበረሰቡ የተሰባጠረ ማህበረሰብ ነው ያለው። ይሄ አንድ የተለየ ማንነት ጎልቶ የሚወጣው ትንሽ አካባቢ ብቻ የሆነና ሌሎቹ አካባቢ ተወራራሽነት አለው። ይሄን እንዴት ነው ለአንዱ አሁን ባለው ክልል ውስጥ ላለው ህዝብ ነው የምነሳው ብሎ የምነሳቱ ምን ያህል ያራምዳቸዋል? እንግዲህ ነባራዊ ሀቅንን ማወቅ አለብን፣ ማመን አለብን። ኢትዮጵያ ውስጥ ልዩነት ባይኖር ፌዴሬሽንም ባላስፈለገ ማለት ልዩነቶች ለማስታረቅ ነው ሰልፍ ገቨርኒንግ ሪጅንስ የተፈጠሩ እንጂ አንድ ብንሆን በጂኦግራፊ ዝም ብለህ ከፋፍለህ እንደ ገባ ተወራራሽ ይኖራል። ተወራራሽ ስላለንም እኮ ነው አንድ ሀገር የሆን ነው። ልዩነቶቻችንን በሚያስተናግድ ፌዴሬሽን አለን። አንድ የሚያደርገን ደግሞ አንድ ለዛም ነው በአንድ ስርዓት በአንድ ህገ መንግስት ስር በአንድ ፌዴሬሽን ውስጥ የምንኖረው። ስለዚህ ያ ችግር አይደለም ነው። ስለዚህ እኛ የትግራይ ጥቅሞች የትግራይ ፍላጎቶችን ይዘን እንቀርባለን። እንደ ማህበረሰብ የሚያንጸባርቃቸው ፍላጎቶች አሉት። መብቱ እንዲጠበቅለት ይፈልጋል፣ ክብሩ ይፈልጋል፣ በብሔሩ እንዲነካ አይፈልግም። ታሪክ አለው፣ ታሪኩ እንዲከበር ይፈልጋል፣ ዲስቶርትድ እንዲሆን አይፈልግም። ከዛ በኋላ ደግሞ ራሱን ማስተዳደር ይፈልጋል፣ መልማት ይፈልጋል፣ ዲሞክራሲያዊ መንግስት ሊኖረው ይገባል። ስለዚህ እነዚህን በሚያስፈጽም መልኩ እንንቀሳቀሳለን። ለዚህ አጋዥ የሆነ ሀይል ካለ አብረህ ትሰራለህ። በፌዴራል ደረጃም ትገናኛለህ እኮ። ወንበር ይኖርሃል፣ የጋራ መንግስት ይኖርሃል። ይህንን ለማስፈጸም ነው ህጎችም እንዲሰሩልህ የምትከራከረው።
ውክልና ይጀሰድ ነው ፌደራል መንግስት ላይ እነዚህን ጥቅሞችን ቆጥሬ እንድተገበርሉ ነው መከራከረው ፓርላማ መንግስቱንም ይሄን እንዲያስፈጽም ነው ማደርገው ስለዚህ ሌላውም እንደዚሁ በዛ መሃል ድርድር ይኖራል ስለዚህ ሉዝ ምታረጋውም ነገር ኮምፕሮማይዝ ምታረጋው ነገር እንደሚኖር ይታወቃል ግን ማክሲማም ጥቅሞችን ይዘህ ነው ምትቀርበው ሌላውም እንደዚሁ ያን ነው የኮንትራክት ስርዓት ሚኖረው ቆጥረህ ተነጋግረህ ተደራድረህ ነው እንጂ ዝም ብዬ ሄጄ የፌደራል መንግስት ጥቅሞችን ያከብርልኛል ልል አልችልም በዛው ይጀመር ልል አልችልም ህዝቦችማ የሚያሰሳሰር ነገር ስላላቸው ነው አብሮ ሚኖሩ አሁን ይወራን ያለው በፖለቲካ ደረጃ ነው እና ይሄንን መንገድ ስለተከተልን ከህዝቦች ጋር የሚያለያይ ነገር አይኖርም ነው ማለት መልካማቱ አሁን ይሄ የምትለውን ሐሳብ ሊያስተናግዱላችሁ የሚችሉ ወይም ደግሞ ይሄን ሐሳባችሁን ለማስተናገድ ሊፈቅዱ የሚችሉ አገር አቀፍ የተቋማት ስሪትም ሆነ ክልል የክልል ተቋማት ስሪት አለ ብላችሁ ታምናላችሁ ወይ ወይስ ምንድነው በምን መንገድ ነው ይሄን ኖርም አርኖርም መኖር አለበት ስለዚህ እንዲኖር ነው አሁን ምን ሰራው እዚህማ ነው ጠንካራ መንግስት የለንም ባገው ህዝብን የሚያገለግል መንግስት የለንም ስለዚህ መንግስትነት ትኩረት እናረግ ነው እኛ ምንለው ስለዚህ ተቋማት መገንባት አለባቸው እና በሂደት ክሪሳይስም ያደረግን እንዲገነቡ ያደረግን ምርጫ ተካሂዶ አሸንፈን ከሰራን ደግሞ በደንብ እንዲጠናከሩ ይሄንን እንሰራለን ስለዚህ አሁን ያለው ያው ችግሮች ስለነበሩ ነው እኛም የተፈጠርነው አይደለ ስለዚህ ከነ ችግሩ ነው አብረን የምትሄደው ግን እንዲኖር እንቀሳቀሳለን እንታገላለን እንገፋለን ማለት ነው እንጂ ሁሉን ነገር ስላላ አይደለም ወደ ፖለቲካ የመጣ ነው ግን ሊያሰራ ይችላል ብለን ካላሰራ ደግሞ እንዲያሰራ እንጠይቃለን ብለን ነው አሁን የተነሳ ነው በዚህ ከሄድን እኛ እንጠፋለን ብለን ነው እናስበው ምናስከብረው ጥቅም የለም ጭራሽም በብሔራዊ ስጋት ተደቅኖብናል ሁሉም በየሰፈሩ ይፎክርባል ስለዚህ ይሄንን ዝም ብለው ልታልፈው አይችልም እዚህ በፊት ይሄ ማህበረሰብ ያልጠፋው የእናንተን አይነት ፓርቲ ማሳሰብ ስለነበረው ነው ብለው ያምናሉ ወይስ አሁን የመጣው አዲስ አደጋ ከበፊቱ የበለጠ ነው ማህበረሰቡ እኮ ሊጠፋ ማለት አይደለም ግን ክብሩና ማንነቱን ልማቱ ዲሞክራሲያዊ የሆነ መንግስትነት ጠብቆ ሊኖር አይችልም ማለት ነው በማንነት ማትከበር ከሆነ ኢኮኖሚ አቅም ማሳደግ ካልቻልክ የተሻለ ስርዓት ኑሮ ዲሞክራሲያዊ መንግስት ከሌለ ጧት ተነስተ በአግባቡ ሰርቪስ ካላገኘ ይሄ መኖር አይባልም የማህበረሰብ መገለጫ የኩራት መገለጫ ሊሆን አይችልም ስለዚህ እንደ ጠፋ ቁጠረው በዛ ልክ ነው እንጂ ሰው ይገደላል ይጠፋል ጭራሽ የሆነ ሳይድ ፈጸምበታል ፈርዝናት ማተር ለትግራይ ከመልህ በላይም ነው 6-95 ምናምን እያሉ ይፎክሩ እኮ አሉ ማለት ኢንተንሽኑ አለ ለጀኖሳይድ ይላል እንኳን ኢንተንሽን አለ ለምለ ግን በዛ ሌቨል ከፍ አድርገን አይተነው አናቀም ባይዘወይ በቃ ሊሆን አይችልም ምናምን ብሎ ተረጋግቶ ስለሚኖር ነው እንጂ እንደዛ አይነት ኢንተንሽኖች አሉ በየጊዜው ቅስቀሳ ይካሄዳል በጅምላ ፍረጃ ታያለ ግን ማህበረሰቡ ተነስተው ወደዛ አልገባም አላጠፋው ማህበረሰቡ እንጂ እንደ ፖለቲካ አሳቢዎች እንደዚህ አይነት ነገሮች አሉ። ስለዚህ መጥፋትም ብትል ቀላል ነገር አይደለም ነምልህ ቀልድ አይደለም ምልክቶች አሉ። መልካም እሺ በሂደት የሚታይ ነገር ነው። ሳልሳይ ወያኔ ናችሁ? ቀዳማይ ወያኔ አለ ሁለተኛው ወያኔ አለ ምንድነው የሚለያችሁ ነገር ከነዚህ ከሁለቱ? አንዳንድ ሰዎች ማለት ይቻላል ነው ከትግል ስልቱ ባህሪ አንፃር ሳልሳይ ብሎ መምጣት ይቻላል ወይ? እኛ ይቻላል ብለን ያሰብነው ምክንያቱም የትውልድ ተልእኮ ተሸክመናል ብለን እናስበው የቀዳማይ ወያኔ ነበር በእንደርታ ራያ ወጀራት እና እስከ ተምቤን አጽቢ ይሄደው አይነት አገነስ አጽያ ስላሴ ናጻ ስላሴ ግብር በዛብን በሚል ብቻ አልነበረም ራሳችን እናስተዳድራለን የሚል ሸሽቶ የነበረ መንግስት ደግሞ መልሶ ሊገዛንም አይገባም የሚል የኩራት እንትንም ነበረው ማለት ከእንግሊዝ ተመልሶ በኋላ ነው ሰው ሽሞ ምናምን ሊያስተዳድሯቸው ይመክሩ ነው እኛ የራሳችን ስርዓት አለን ራሳችን ማስተዳደር እንችላለን ብለው ነበር ያመጹት ግን ያ ሊሳካ አልቻለም እንደሚታወቀው በ እንግሊዝ አውሮፕላኖች ሁላ ተደብድቦ ነው ቀደማው ያነዚ ገበያ ሄደ ማየት ይችላል ያ ማስታወሻ ቤቶች አሉ ገበያ ላይ ነው ህዝብ የተደብደበው በዛው የገበሬው አመጽ ከሸፈ
ግን የሰልፍ ሩል ጥያቄ ነው የነበረው፣ የራስን የማስተዳደር ጥያቄ ነው የነበረው። ከዛ ይሄ ከስንት አመት በኋላ በሁለተኛው ወያኔ ከላይ ወያኔ የምንለውኛ ህወሓት ማለት ነው ብሔራዊ ጭቆናን ለመገርሰስ ታገለ። በብሔራዊ ስሜትና በመደባዊ ትግል በጣምራ ነበር የታገለው። የፖለቲካ ኤሊቶቹ የመደብ ታጋዮች ናቸው። የትግራይ ህዝብ በሙሉ ለትግል ሄደው ግን ትግራይ ተጨቆነ ተጎዳ ብሎ ነው። ምንም አይዲዮሎጂ ምናምን የለው አእምሮ ላይ። ትግራይ ነጻ መውጣት አለባት፣ ራሷን ማስተዳደር አለባት በሚል ነው። በሂደት ትግሉ ድል ሲቀዳጅ የብሔራዊ አላማው ረሳና መደባዊ ትግሉን ይዞ አዲስ አበባ ገባ። ከዛ የሁሉንም ቫንጋርድ ሆኖ ቀጠለ። የተለየ ለትግራይ ምቆረቆርለት ነገር የለኝም፣ ኢትዮጵያ ስታድግ እናንተም ታድጋላችሁ አለን። እኛ እንደ ጸበል ከዛ ልንቀበል አንችልም፣ ከዚህ ነው አድገን መሄድ የምንፈልገው፣ ሌላውም እንደዚሁ አድጎ ይምጣና እንገናኝ ነው እያልን ያለ ነው። እና ብሔርተኝነታችን ይቀድማል፣ እንደ ህዝብ መኖር እንፈልጋለን ብለን ነው። ስለዚህ በዚህ ይለያል። ስለዚህ እንደ ትግል ስልት የነበሩ ቅጥያ ነው፣ እንደ አላማ ግን ሞር ትግራይ ማልማትን የሚፈልግ ነው። እና የጀኔሬሽን ሚሽን ስለሆነ መውሰድ እንችላለን ስም ነው ነው። አዎ፣ በህዝቡ ዘንድ ያላችሁ ተቀባይነት አሁን በዚህ ወቅት ህወሓት ያለው ራሱ ተቀባይነት አለ? ህዝቡ ራሱ ደረሰብኝ ከሚለው ጥቃት ራሱን ለመከላከል እየተጠቀመበት ያለው አደረጃጀት አለ? እንዴት ከህዝቡ እንደርሳለን ብላችሁ ታስባላችሁ? እስካሁን በመጣችሁት በህዝቡ በኩል ያለው ድጋፍ ምን ይመስላል? እንግዲህ እኛ ጥሩ ብለን ነው የምናስበው፣ ሀሳብ ይዘን ነው የመጣ ነው። ሌላ ንትርክ ውስጥ አንገባም። የጎንዮሽ ጠብ የለንም፣ ቁርሾ የለንም ከማንም አካል። አሁን ባለው አሰራር ትግራይ የተሻለ ደረጃ ልደርስ አትችልም፣ ህዝባችንም የተሻለ ልማት የተሻለ ሰርቪስ ሊኖረው አይችልም፣ ራሱን መጠበቅ አይችልም ብለን ነው። ከሁሉም በላይ ደግሞ የት ነው መድረስ የሚፈልገው የሚል ግልጽ መንገድ የለውም። የት ነው እንደ ህብረተሰብ የት ነው መድረስ የምትፈልገው? ስለዚህ አማራጮችን እየይዘን ነው። አምስት አመት አንድ አመት ከሚለው የቁጭ ቁጭ እንትን ፕሮግራም ወጥተን ቪዥን ይኑረን እንደ ክልላዊ ማህበረሰብ ነው እያልን ያለ ነው። በአምሳ አመት በሰላሳ አመት የት ነው መድረስ የምንፈልገው? በልማት ዘርፍ ምን፣ በመንግስትነት ዘርፍ ምን፣ እንደ ማንነት እንደ ካልቸር ምንድን ነው መምሰል የምንፈልገው? ኢንቪዜጅ ንግብ እናርግ፣ የራሳችን አላማ ይኑረን፣ ለዚህ የሚያስችል ነጻነት ይኑረን ብለን አዲስ ሀሳብ ነው አማራጭ ነው ይዘን እየቀረብን ያለ ነው። ስለዚህ ሀሳብ ታጋዮች ነን፣ ሌላ ነገር የለንም። ስለዚህ በዚህ ሰው በጥሩ ይቀበልናል ብለን እንገምታለን። እስካሁን አዲስ ስለሆንን የሰራነው ሰርቬይ የለንም፣ የደህንነት ፖለቲካ ውስጥ ነው ያለ ነው። እና ሰው አሁን በአንድ ላይ ሰብሰብ ብሔራዊ አንድነት ይኖረን የሚል አለ። ብሔራዊ አንድነት ምን ማለት ነው ብለን እንጠይቃለን። ብሔራዊ አንድነት ማለት ለትግራይ ጥቅም በተለያየ መልኩ መስራት ማለት ነው ለእኛ። ግን አሁን ለምሳሌ ህወሓት የፍርሃት ፖለቲካ እንዲኖር የመፈለግ ዝንባሌ ታያለ። ኦፍኮርስ አደጋ አለ፣ የተደቀነ አደጋ አለ በማህበረሰቡ። ይህንን በጋራ እንከላከለዋለን። ስለዚህ ወደ ሳብስታንስ ገብተህ ትክክለኛውን ፖለቲካ እንዳታካሄድ ሁኔታው አመቻ አይደለም። ከዛ አንጻር እነማን ናቸው እነዚህ ምን ይሆኑ የሚል ፍርሃት ሊኖር እንደሚችል እንገምታለን። ግን እኔ ምለው እኛ አማራጭ ብቻ ነው ይዘን እየመጣ ነው። በፋንዳሜንታል የትግራይ ጥቅሞች ምንደራደር አይደለንም፣ እነሱን ለማሳካት ነው እንደውም የመጣ ነው። ስለዚህ ይሄ ማስፈራሪያ ነገር ይቅር። የማስፈራሪያውን ነገር ካነሱ በተራጀና በተጠና መንገድ ጥቃት ለማድረስ የመጣ ኃይል አለ ብላችሁ ታምናላችሁ? ማለት አሁን ይሄ ህወሓትን የሚተቹበት የፍርሃት ፖለቲካ ነው የሚከተል የደህንነት ፖለቲካ ነው የሚከተል ያሉ በተራጀ መንገድ እንደ ህዝብ እንደ ትግራይ ህዝብ ለማጥቃት ይኖራል ማለት ሙከራዎች አሉ። ምናልባት ሳይችሉ ቀርተው ሊሆን ይችላል፣ ግን እንደ ሀሳብ አለ። ለምሳሌ ፌዴራል መንግስቱ ሁሌ ለምሳሌ ትግርኛ ተነጋሪዎች ናቸው ብሎ ዶክመንተር ሲያሰራብህ፣ ለምሳሌ እንትና እንትና የሚባል ሰው ነው ብሎ መስራት ይችላል። የግል ወንጀል ማንሳት ይችላል። ለዛም በግልም ማንሳት አይችልም ፎር ዛት ማተር ገና ሳይጣራ ነው ሲያወራ የነበረው። ግን ትግርኛ ተነጋሪዎች እንደዚህ ያደረጉ የቀን ጅቦች ምናምን ሲል እንደ ብሔር እያጠቃህ ነው። ስለዚህ ሌላ ተነስና ዝመትበት እያለ ነው። አጋጣሚ ሆኖ የብዙ ዘመናት አብሮ የመኖር ባህል ስላለ በተነገረው ልክ አልሄደም እንጂ ጥቃቶች አይተናል በተለያዩ ቦታዎች። ማት አብነቶች ማንሳት ትችላለህ። ሰው ሲገደል ነበረ በካምፓይኑ ብቻ
ለዚህ አይነት ዶክመንተሪ ማለት ነው። ስለዚህ ጥቃት ነው። በኢትዮጵያ ውስጥ ደግሞ የብሔር ፖለቲካ ነው ያለው። ስለዚህ አንድ ድርጅት ሲጠቃ ወደ ታችም ይወርዳል አብሮ ኦልሞስት ተወካይ አድርጎ ስለሚወስድ ማለት ነው። ስለዚህ ጥቃቶች አሉ፣ የመሬት ተስፋፊዎች አሉ። ምናቀው ራያ ወልቃይት ሚል ተዋግቼ ካላስመለስኩ ይላል። መሬቱ ነው ሌላ ጉዳይ ሆኖ ግን ለማጥቃት እየመጣ ማለት ነው። ስለዚህ ጥቃቶች አሉ ግልጽ የሆኑ። ግን እነዚህ ጥቃቶች እኛ ምን ለው እኛ ጠንካራ ባለመሆናችን እየመጡ ያሉ ነው። መብቶቻችን መንግስትነታችንን አጠናክረን ብንሆን ኑሮ ተጠቅመን ብንሆን ኑሮ እነዚህ የሚቀነሱ ናቸው። ስለዚህ ኢንተርናል ስትራግል ሞር ያስፈልጋል፣ ራስን ማጠናከር ያስፈልጋል በሚል ነው። ግን እነዚያም እንመክታቸዋለን በዚህ ጉዳይ አብረን ከሌሎች ኃይሎች ማለት ነው። አሁን ያለንበት የፌዴራል መንግስት በምን ደረጃ ነው የገመገማችሁት? ሰፊ ችግሮች አሉ። ቀደም ሲል የኢህአዴግ መዳከም ነው እንጂ የፌዴራል ስርዓቱ መዳከም አይደለም ብሎ ያነሱትም አሉ። እንዴት ነው ችግሮች መፍታት ይቻላል? አሁን ህጉን ማክበር ነው ዋናው መፍትሄ ብለን የምናስበው ማለት ነው። አንድ በትክክል ትክክለኛ ፌዴራሊዝም ተግባራዊ ማድረግ ነው። ክልሎች ህግና ስርዓትን አክብረው እንዲሰሩ ሙሉ ስልጣናቸው ሊሰጣቸው ይገባል። የፌዴራል መንግስቱ ስልጣኑን በጣም መገደብ አለበት፣ በተግባር መገደብ አለበት። ምክንያቱም ህገ መንግስቱ ስለሚገድበው። ከዚያ የዘለለ ካለ ደግሞ ህገ መንግስቱን በማሻሻል መንጠቅ ያስፈልጋል። አሁን አንድ የጠነከረ ተቋም አልነበረም። ራሱን ችሎ የሚሰራ የፌዴራል ተቋም የለንም። የመጨረሻው የቀረው የነበረው የደህንነትና የመከላከያ ተቋሞች ናቸው። ጠንካራ ደህና ተብሎ የሚታመኑ የነበረው መከላከያ ሰራዊት አሁን ንብረቱ የትም እየተዘረፈ ነው። ትናንት መተማ አካባቢ ምናምን ተዘረፈ ሲባል ነበረ፣ የሰፈር አለቆች፣ ጎበዝ አለቆች ምናምን ማለት ነው። ስለዚህ ፍርድ ቤቶች ያየነው ናቸው። አሁን የጠቅላይ ፍርድ ቤት ፕሬዚደንቷ ጦር ይዝመትበት እስከ ማለት የሆነ ክልል ብለው ሲናገሩ ነበረ። ኢንዲፐንደንት አይደለም፣ ተቋሞችን አልተገነቡም። ስለዚህ አንድ ተቋሞችን ማጠናከር፣ ሁለተኛ ስልጣናቸው በትክክል አውቀው የተሰጣቸው ኃላፊነት ብቻ እንዲተገብሩ ማድረግ እና ጠንካራ ክልሎች እንዲኖሩ ኃላፊነት የሚሰማቸው ክልሎች እንዲኖሩ ማድረግ ነው። ፌዴራል መንግስቱ ስልጣኑን ያልተገባ በአዋጆች ሰብስቦ የያዛቸውን መቀማት አለባቸው፣ ማስረከብ አለባቸው። 4 ኪሎ አጓጊ መሆን የለበትም። ከዛም ከዛም እየመጣ እዛ ለመቀመጥ ጦርነት ውስጥ መግባት የለበትም። ኢንሲግኒፊካንት ይሁን ነው እሱ ነው መፍትሄው ብለን ነው የምናስበው። መሰብሰብ የባሰ አይጠቅመንም። አሁንም ወደ አንድ የፓወር ሴንተር መሰብሰብ የባሰ የግጭት ምንጭ ይሆናል እንጂ የመፍትሄ አካል አይሆንም። እና ይሄ ነው እኛ ስጀስ የምናደርገው። መልካም። በመጨረሻ ድጋፎች አሉ ማለት ፓርቲ ነው ሲመሰረት ሌሎች ፓርቲን ከሚደግፉ የመንግስት ተቋማት ውጭ በህዝብም ሆነ ይህን ሀሳባችሁን ሊደግፉላቸው የሚችሉ የኮሚኒቲ አባላት አሉ ማለት? በግለሰቦች ነው አሁን የሚገለጽልህ። በጣም የሚያበረታቱ ሰዎች ብዙ ናቸው። ማህበራዊ ሚዲያም ሆነ በስልክም እየደወሉ በአካልም ሲያገኙ ሰዎች በርቱ፣ ጥሩ ነው ይለዋል። አንዳንዱ በቃ ዝም ብለህ አማራጭ መሆኑ በራሱ ጠቃሚ ነው ይላል። ሀሳቡን በደንብ ሳይገባው ማለት ነው። አማራጭ ነገር መኖር ጠቃሚ ነው ይላል። አንዳንዱ ደግሞ አይ የበሰለ ሀዛ ይዛችኋል፣ ጠንክራችሁ መጥታችኋል፣ ይሄ ነው መንገዱ ይለዋል። የምትሉት ነገር ሁሉ እንወደዋለን የሚሉ አሉ። የሚያስጠነቅቁ ደግሞ አሉ። የሚያስጠነቅቁ ስልህ ጥሩ እንድትሆን ምክር የሚሰጡ ሰዎች ደግሞ አሉ። አንድነታችን ጠብቃችሁ ይሄ ግጭት አልባልታ ምናምን አትግቡ፣ እንዳትገቡ ተጠንቀቁ የሚሉ ደግሞ አሉ፣ ምክር የሚሰጡ። ምክንያቱም የነበረ የተቃውሞ ልምድ የሚያሰጋቸው ሰዎች አሉ። ስለዚህ ሌላ ንትርክ ውስጥ ወደ ፖለቲካው እንዳይገባ የመፍራት የሰለጠነ ፖለቲካ እንዲኖር የመፈለግ ከፍተኛ ፍላጎት አለ። ያ ደግሞ እኛም እንገነዘበዋለን። አማራጭ ሀሳብ ነው። ሌላ ምንም እንትን የሚያስገባ ነገር የለንም። ሀሳቦቻችን ይዘን ኮምፒት እናደርጋለን። ይሄ የገባው የሚደግፍ የፈለገው ይደግፋል፣ ካልሆነ ደግሞ ሀሳብ ይሞግተናል ማለት ነው እንጂ እስካሁን ጥሩ ነው ያለው ብዬ ነው እኔ መገምተው። ለነበረን ቆይታ አመሰግናለሁ። እኔም በጣም አመሰግናለሁ። እሺ።
ተመልካቾቻችን ከሳልሳይ ወያነ ትግራይ ጋር የፓርቲ አባል ከሆኑት ከአቶ ወልደ ጊዮርጊስ ጋር የነበረን ቆይታ በዚህ አብቅቷል። ክፍሎትን የተከታተላችሁት ይመስላል። በሌላ ፕሮግራም እስክንገናኝ ድረስ ከአውሎ ሚዲያ ሰናበታችሁ። በቃሉ አምራው ነኝ። መልካም ጊዜ።